ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ዋላችሁ? በጠቅላይ ሚኒስትሩ ዙሪያ ሁለት ዜናዎች ኢትዮጵያውያንን ያስገረመ ያለ፣ በተለይ አንደኛው ዜና በጣም ያስገረመን ያለ አንድ ዜና አለ። እሱልን ነግራችሁን የመጣ ነው። ጠቅላይ ሚኒስትር አብይ አህመድ የተከሏቸውን ችግኞች ትላንትና ላይ ማታ ላይ አካባቢ ማለት ነው፣ ወደ ልደት አካባቢ ሲኖ እየነዱ እንግዲህ ውሃ ማጠጫውን ሲኖ እያነዱ ውሃ ሲያጠጡ ታይተዋል። ጠቅላይ ሚኒስትር አብይ ከወራት በፊት በልደት አካባቢ የተከሏቸውን ችግኞች ዛሬ መንከባከብ መጀመራቸውን ተገልጿል። እንደ ሀገር ህዝቡ ተሰብስቦ ኢትዮጵያን አረንጓዴ ለማድረግ ክረምቱን በሙሉ ችግኝ ተክሏል፣ ነገር ግን ውሃ በትክክል እየጠጣ ስላልሆነ በማለት ይመስለኛል ምሳሌ ለመሆን ሲኖን እየነዱ ውሃ ሲያጠጡ ታይተዋል። ጠቅላይ ሚኒስትሩ እንደ ህዝብ አረንጓዴ አሻራን ለማሳረፍ ችግኞች አድገው ዛፍ እስከሚሆኑ ድረስ ለመንከባከብና ውሃ ለማጠጣትም ቃል ገብተዋል። እሳቸው እንግዲህ ሲኖን እየነዱ እዛ አካባቢ የነበሩ ሰዎች በጣም በአግራሞት እየተመለከቷቸው ነበረ። እኔም ለነገሩ ፎቶን ስመለከተው በጣም ገርሞ የነበረ፣ እንደዚህ አይነት መሪ ኢትዮጵያ ውስጥ አይተን ስለማናቅ፣ ሲኖ እየነዳ የተተከለን ዛፍ የሚያጠጣ ማለት ነው። ይህንን የእንክብካቤ ሂደት ጠቅላይ ሚኒስትር አብይ አህመድ ከወራት በፊት በልደት አካባቢ የተተከሉትን ችግኞች ነው እንግዲህ በውሃ ሲያጠጡ የተያዩት። ውሃ ማጠጣታቸው ብቻ ሳይሆን መኪናውንም ሲነዱ ታይተዋል። ኢትዮጵያውያን በሙሉ ችግኞችን በመከባከብና ውሃ በማጠጣት ዛፍ እንዲያደርጓቸውም ጥሪ አቅርበዋል። ጠቅላይ ሚኒስትሩ እንግዲህ ቀልድ ውላ ነበረ። ጠቅላይ ሚኒስትሩ መንጃ ፍቃዳቸው ስንተኛ መንጃ ፍቃድ ነው ያላቸው? ሲኖ ለመንዳት የሚያስችል መንጃ ፍቃድ አላቸው ወይ? የእሳቸው መንጃ ፍቃድ ያው እንደሚታወቀው የአውቶሞቢል ስለሆነ፣ በአውቶሞቢል መንጃ ፍቃድ ደግሞ ሲኖ መንዳት ከባድ መኪና መንዳት ስለማይቻል እንዴት ነው ይሄ ነገር ይጣራለን ያሉ አንዳንድ ኮሜንት ያደረጉ ኢትዮጵያውያን አሉ፣ የአዲስ አበባ ተከታታዮች አሉ፣ በፌስቡክ ገጻችን ላይ ማለት ነው። ይሄንን ለጥፈ ነው። ስለዚህ ጠቅላይ ሚኒስትሩ እንግዲህ በዚህ አጋጣሚ ጊዜ ካላቸው መንጃ ፍቃዳቸው ስንተኛ እንደሆነ አንድ ቀን ይመልሱልናል ብዬ ተስፋ አድርጋለሁኝ። ለማንኛውም እሳቸው ይህንን ነገር ማድረግ የፈለጉት እንደገባኝ ከሆነ ምንድን ነው ብዙ ሚሊየን ችግኝ ስለተተከለ፣ ችግኝ ደግሞ ልክ እንደ ህፃን ልጅ እንክብካቤ ይፈልጋል። በተለይ ደግሞ ውሃ በጣም መጠጣት አለበት። የተከልነውን ችግኝ ውሃ የምናጠጣ በማለት ነው እንግዲህ ምሳሌ ለመሆን የሞከሩት። በጣም ደስ የሚል ነገር ነው። በጣም እናደንቃቸዋለን። እርግጥ ነው ትንሽ ፈታም የሚያዝናናም ዜና ስለሆነ ነው ያቀረብንላችሁ። ወደ ሁለተኛው ዜና ስንወስዳችሁ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈ መጽሐፍ መደመር የሚለው መጽሐፍ እንግዲህ በመጪው ቅዳሜ እንደሚመረቅ ተነግሯል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው መጽሐፍ እንግዲህ ቅዳሜ የሚፊታችን ቅዳሜ ተመርቆ ለአንባቢያን ይቀርባል ተብሎ እየተጠበቀ ነው ያለው። ከመጽሐፉ የሚገኘው ገቢ ሙሉ በሙሉ ለሀገሪቱ ለትምህርት ቤት ግንባታ የሚውል መሆኑን ታውቋል። ዶክተር አብይ አህመድ ወደ ስልጣን እንደመጡ ከኢትዮጵያ በተጨማሪ በአፍሪካ ቀንድና በመላው አፍሪካ ጭምር ዘላቂ ሰላም፣ እድገትና ብልጽግና እውን ይሆን ዘንድ በህዝቦች መካከል የመደመር እሳቤ ወሳኝ መሆኑን ላለፈው አንድ ዓመት ተኩል ያህል በስፋት ሲያስተምሩና ሲያነሱ ነበረ። እንግዲህ ካፒታል የእንግሊዝኛ ጋዜጣ እንደዘገበው ከሆነ መጽሐፉ በአማርኛ በአፋን ኦሮሞና በእንግሊዝኛ ቋንቋዎች የተዘጋጀ ሲሆን 287 ገጾች ያሉት ነው። የመጽሐፉ 1,000,000 ኮፒ በቻይና በነፃ እንደሚታተምም ጋዜጣው አስረድቷል። 16 ምዕራፎች ያሉት መጽሐፍ እንደሆነ ተነግሯል። አገሪቱ መከተል በሚገባት የፖለቲካ ኢኮኖሚ፣ ልማትና የውጭ ግንኙነቶች፣ ማህበራዊ ጉዳዮች ዙሪያ የፖሊሲ ጉዳዮችን የያዘ ነው ተብሏል። አንዳንድ የፖለቲካ ታዛቢዎች የዚህ መጽሐፍ ሀሳብ ጠቅላይ ሚኒስትሩ የሚመሩት የገዢው ፓርቲ ወደፊት የሚከተለው ርዕዮተ ዓለም እንደሚሆን እየተነገረ ይገኛል። እስካሁን ድረስ ገዢው ፓርቲ ኢህአዴግ እየተመራ ያለው ሟቹ ጠቅላይ ሚኒስትር መለስ ዜናዊ ባረቀቁትና አብዮታዊ ዲሞክራሲ በተሰኘው ርዕዮተ ዓለም እንደሆነ ይታወቃል። ይህ መደመር የተሰኘው መጽሐፍ ለገበያ የሚቀርበው በ300 ብር እንደሆነ የተገለጸ ሲሆን ከሽያጩ የሚገኘው ገቢም በሀገሪቱ ውስጥ እንደ ቅድም እንደነገርኳቸው
ለትምርት ቤቶች ማሰሪያና መደጉም እንደሚሆንም ተነግሯል። መጻፉ በእንግሊዘኛ የቀረበው ሲነርጂ በሚል ርዕስ እንደሆነም ተነግሯል። ስለዚህ ቀዳሜ ለት የፊታችን ቀዳሜ መደመር የሚለው መጻፍ ይወጣል። እኛ መንገዘዋለን። ከገዛም በኋላ ካንቶሎ አንብበነው ለአዲስ አበባ ተከታታዮች ደግሞ በኦዲዮ መልክ እናቀርባለን። በተለይ ደግሞ ኢትዮጵያ ውስጥ የማትገኙ መጻፉን ማግኘት የማትችሉ ሰዎች በኦዲዮ መልክ እንድትሰሙት በደንብ አድርገን እንተርከዋለን። ይሄንን ቃል እንገባለን እናንተ ማለት ነው። በጠቅላይ ሚኒስትሩ ዙሪያ ያለን ሁለት ዜናዎች እነዚህ ነበሩ። ስላዳመጣችሁና አብራችሁን ስለሆነና አመሰግናለን። በእያላችሁበት መልካሙን ሁሉ መኛለሁ። ሼር ሰብስክራይብ ላይክ አድርጉን። አዲስ አውቶችንን በእያላችሁበት መልካሙን ሁሉ መኛለሁ። ቻው ታንክዩ።